ዩቲዩብ ቻናል ክሬት ለማድረግ ጂሜል አካውንት ያስፈልገናል። መጀመሪያ youtube.com ብለን እንገባለን ማለት ነው። አዲስ ታብ ከፍተን youtube.com ከገባን በስተቀኝ በኩል ሳይን ኢን የሚል አለ። ጂሜል አካውንት እናስገባበት ሳይን ኢን እንለዋለን። እሱን ካለን በኋላ ዩዝ አናዘር አካውንት የሚለውን ክሊክ እናደርጋለን። ጂሜል አካውንታችን ኢሜልን ወይ ፓስወርድ አስገቡ ነው የሚለው። ኢሜላችንን እናስገባለን። የጂሜል አካውንታችንን ክላሲክ ዌዲንግ ፕላነር 60@gmail.com ብለን እናስገባለን። ከዚህ በፊት በሰራሁት ቪዲዮ ክሬት ያደረኩት ኢሜል አካውንት ነው። ከዛ ኔክስት እንለዋለን። ኔክስት ካለን በኋላ ፓስወርድ አስገቡ ይለናል። ፓስወርዳችን የጂሜሉን ፓስወርድ እናስገባለን ማለት ነው። እሱን ካስገባን በኋላ ኔክስት የሚል በተናል እሱን ክሊክ እናደርጋለን ወደ ቀጣይ እንዲያስገባን። ስለዚህ አሁን የዩቲዩብ አካውንት ላይ ጂሜል አካውንታችንን ሳይን አፕ አድርገናል። ክሬት ቻናል የሚለውን ክሊክ እናደርጋለን። ቻናል ክሬት ለማድረግ ባይ ዲፎልት የጂሜል አካውንታችን ስም ነው የሚሰጠው። ኤዲት ማድረግ ስለምንችል ኤዲት እናደርገዋለን። ክላሲክ ዌዲንግ ፕላነር ፕላስ ኢቨንትስ ብለን ኤዲት እናደርገዋለን ማለት ነው። ካልፈለግንም ክሬት ቻናል ማለት እንችላለን። ኤዲት አድርገን ከጨረስን በኋላ ከታች ያለው ምንም አልነካውም። ክሬት ቻናል የሚለውን ክሊክ እናደርጋለን። ቻናላችን ክሬት እንዲያደርግልን ክሬት ቻናል ካልነው በኋላ ይሄን የመሰለ ዩቲዩብ ቻናል ክሬት ያደርግልናል ማለት ነው። አሁን ፕሮፋይሉን ከስተማይዝ ለማድረግ ባነር ከስተማይዝ ለማድረግ ከስተማይዝ ቻናል የሚለውን ክሊክ እናደርጋለን። እንደምታዩት እዚህ ጋር ባነር ኢሜጁን መቀየር እንችላለን፣ ፕሮፋይል ፒክቸሩን መቀየር እንችላለን፣ ስሙን መቀየር እንችላለን፣ ዲስክሪፕሽን ማስገባት እንችላለን፣ ሊንኮችን ማስገባት ሶሻል ሚዲያ ሊንኮቻችንን ማስገባት እንችላለን። ይህን ይመስላል ማለት ነው። ዩቲዩብ በቀላሉ በዚህ መንገድ መክፈት እንችላለን።